እንደምን አመሻችሁ። ፋና ብሮድካስቲንግ ኮርፖሬት ባለፉት ጥቂት ቀናት በወሎ ግንባር የተለያዩ ክፍለ ጦሮች በሚታዘዙባቸው የተለያዩ ብርጌዶች፣ የኮር አመራሮች በሚገኙባቸው የጦርነት ሁኔታዎችን በጣም በቅርበት ተመልክቷል። በዚህም እንግዲህ ነበልባል የሆነው የሀገር መከላከያ ሰራዊት ከተለያዩ ክልሎች ከተውጣጡ ልዩ ኃይሎች፣ ሚሊሻዎች፣ በአጠቃላይ የኢትዮጵያ መደፈር ወኔያቸውን ከቀሰቀሰባቸው ነበልባል የሆኑ የኢትዮጵያ ሰራዊት ጋር ሲፋለሙ በአይን ተመልክተናል። ፋና ብሮድካስቲንግ ኮርፖሬት በየቦታዎቹ በአካል ተገኝቶ ትዕዛዝ በሚሰጥባቸው ህውሀት ሲደመሰስ፣ እንዲሁ ከተሞችን ከሰረገባቸው ከሰሜን ወሎ አካባቢዎች ሲወጣ በአይናችን ተመልክተናል። ይህ እንደ ሚዲያ ባለሙያም እንግዲህ ለእኛም ማስደሳች ነገር ነው፣ እውነቱን በአካል ተመልክተናልና። ከዚህ ጋር የተያያዘው እንግዲህ በግንባሮች በተገኘንባቸው ሁሉ አመራሮችን ጠይቀናል። የሰራዊት አባላትን፣ የሚሊሻዎችን፣ የልዩ ኃይሎችን ሁሉንም አነጋግረናል። ሁሉንም የሚያግባባው ነገር ሁሉም ኢትዮጵያ መደፈሯ ከልባቸው እንደቆጫቸውና ወደፊት እየገፉ እንደሆነ ተመልክተናል። በተራመድንባቸው በእያንዳንዱ የግንባር አካባቢዎች ደግሞ የአሸባሪ የህውሀት ሰዎች እንግዲህ ሽንፈታቸውን እየተጋቱ ተመልክተናል። ይህ እንግዲህ በብዙ ሁኔታዎች የሚገለጽ ነው። ለወደፊትም በተለያዩ መልኮች ለተመልካቾቻችን የምናደርስ ይሆናል። ከዚህ ጋር ተያይዞ የብርጌድ አመራሮችና የጦር አመራሮችንም ጠይቀናል። ለምሳሌ ያክል በአንድ የጦር ግንባር አመራር ሲሰጡ ያገኘናቸውን ብርጋዴር ጀነራል አለሙ አየነውን እንጠቅሳለን። እዚህ ላይ አለሙ አየኑ እንግዲህ ነበልባል የሆኑ የተለዩ የሚባሉ በጦር ውስጥ የተለየ እንትን ያላቸውን የጦር ክፍሎች በአካል ሲመሩ ተመልክተን ያለውን ሁኔታ ጠይቀናቸዋል። ኢትዮጵያ እረፍት የምታገኘው አሸባሪው ህውሀት ሲቀበር ነው። በዚህም እንደምትመለከቱት እየገሰገስን ነው። በቅርቡም ለኢትዮጵያውያን አሁንም እያሰማነው ያለ ድል ይቀጥላል ብለዋል። የመከላከያ ሰራዊቱ ሁሉም በዚህ ድል በዚህ ደስተኝነታቸውን እየነገሩ ነው። እንግዲህ በዚህ ያለፉትን ቀናት ያሳለፍ ነው በዚህ በወሎ ግንባር። ከዚህ ጋር ተያይዞ እንግዲህ የክረምት ነውና ወቅቱ ሰራዊቱ አንዱ ሲደክም አንዱ የማበርታት የመተጋገዙ ነገር ደጀንነቱንም ተመልክተናል። የሚደንቀው እዚህ ላይ ሊነሳ የሚገባው ነገር እዛው ጦር ግንባሮቹ አካባቢ እዚህ እንግዲህ በተለያየ መልኩ ይላካል። ነገር ግን እዛው ሰራዊቱ በሚታዘዝበት ሻለቆ አዋጊ ሻለቆቹ አዛዥ ጀኔራሎች በሚገኙበት ምግብ ይዘው የመጡት ሰዎችንም ተመልክተናል። ይህ እንግዲህ ሰራዊቱ ምን ያክል ህዝባዊ እንደሆነና ምን ያክል ድጋፍ እያገኘ እንደሆነ የሚያሳይ ነው። ከዚህ በላይ ሊጠቀስ የሚችለው እንግዲህ አላዛርና ትግስት የመከላከያ ሰራዊታችን በተራመደባቸው ሁሉ ህውሀት ያለ እድሜያቸው የሚመለምላቸውን ህጻናት እየበተነ ሄደው ከዚህ ጋር እንግዲህ የተለያዩ ሰዎች በመከላከያ ሰራዊቱ በኃላፊነት በተለይ ከእድሜያቸው በታች የሆኑት በሚመቻቸውን በተሻለ ቦታ ለማድረግ እንግዲህ ጥረት ሲያደርግ እኛም ተመልክተናል። ከዚህ መካከል እንግዲህ አንድ እንደው የ15 ዓመት ህፃን በዛ የነበራትን ሁኔታ የነገረችን ብቻ እናነሳለን እንደ ምሳሌነት። ዳናዊት የተባለች ሴት በህፃናት 16 ዓመቷ ነው። ሬዲዮ ማሽን ሰራተኛ አድርገው አሰልፈዋታል። ነገር ግን የጀግናው የመከላከያ ሰራዊት በደረሰባቸው ጊዜ ሬዲዮውን ከጀርባ ተቀብለው ነው እንግዲህ እሷን ገፍትረዋት የተሻገሩት። ወደ የሚሞቱትም የሞቱት የተደመሰሰውም የተደመሰሰው እንግዲህ ይህ ለሌሎቹ የትግራይ ሰዎች ህጻናትም ማሳያ ነው የዚች ሴት ታሪክ። አብዛኞቹን ስንጠይቃቸው ያሉበትን ሁኔታ እንኳን የሚረዱ አይመስሉም። ሙሉ ግንዛቤ እንኳን የላቸውም። ከየቤቱ ነው እነርሱ የነገሩን። ባናገርናቸው ጊዜ የነገሩን ምንድን ነው? የትግራይ እናት ሁሉ አንድ ኃላፊነቶች አሉባት። የመጀመሪያው ልጆቿን መስጠት ነው። ከዛ ቀጥሎ ልጅ የሌለው ካለ ራሱ ይዘምታል። ራሱ መዝመት ያልቻለ ደግሞ ገንዘብ ይሰጣል። በዚህ ሰንሰለት ነው እንግዲህ የህውሀት አሸባሪ ቡድን ለራሱ ጥቅም ሲል ንጹሐንን በጦር ሜዳ እያሰለፈ ያለው። እኛም ይህን በተመለከትነ ጊዜ እንግዲህ ህጻናቱ በጣም የሚያሳዝን ሁኔታ ውስጥ እንዳለ ተመልክተናል። በአጠቃላይ ሲታይ ግን አሸባሪ ህውሀት እየተደመሰሰ፣ ጀግናዊ መከላከያ ሰራዊታችንም በህዝብ ድጋፍ በህዝብ ወገንተኝነት ደጀን ከሚለው ህዝብ መካከል ሆኖም አሸባሪውን እየደመሰሰ ተመልክተናል። ለአሁን ያስኳቸው መረጃዎች እነዚህ ናቸው። አላዛርና ትዕግስት በጣም እናመሰግናለን። ከወሎ ግንባር ባልደረባችን ላይኩን አለም ላደረስከን ዝርዝር መረጃ